አሁን ዝም ብለና ቁጭ በል በቃ ዝም በል አሁን ዝም ብለህ ቁጭ በል በቃ አታውራ ዝም ብለህ ቁጭ በል ተራታለህ እሱ ጋር አራዛ እንትያያለን ጀመራችሁ? አዎ አስተውለ ማርያም ነኝ እኔ። እና ያውሱን እየሰየን ነው የምንደባደበው ይላል አይደል? አረ እኛ ሸንጎች ነው የምናየው ኤምቢሲ ስሪን ካርቶን ነው ስፔስቶን ነው ምን ነው ኤምቢሲ ቦሪድ እቺ ማራቅ አታቀለ እንትምሸታ ኤምቢሲ ቦሪድ ታቶ ደግሞ አረ ዮቪና ሚሳፈጠው? አዎ ማለት ነው ሚሳፈጠው። አንተ ያርጋ እንዴ ከወደኞች የምታገኙ ስለበ ሙላ አንተ ነው የምትሉ ነው እንዴ የምትለኝ? ቁጭ በል ቁጭ። ጓደኞቹ የሚሰጡትን ስድብ ለሀገር ያስተማረኝ ነው።